ጋዜጠኛ ክንፉ አሰፋ በፍትህ መጽሔት ሁለተኛ ዓመት ቁጥር 83 ግንቦት 2012 ዓመተ ምህረት አወዛጋቢው ሪፖርቱ ወይስ ሞጆቹ በሚል ርዕስ የጻፈውን ጽሑፍና በፍትህ መጽሔት ፊት ገጽ ላይ የወጣውን ጽሑፍ እንደሚከተለው ይዘነዋል። አወዛጋቢው ሪፖርቱ ወይስ ሞጆቹ? ክንፉ አሰፋ የማይንማርዋ መሪ በወታደራዊ አገዛዝ ዘመን 15 ዓመታት የቤት ውስጥ እስረኛ ነበሩ። በእነዚያ ጊዜያት የፍትህና የሰብአዊ መብት ተምሳሌት ሆነው ዓለምን አስደምመዋል። እንደ አውሮፓውያን አቆጣጠር በ2009 ዓመተ ምህረት የኖቤል የሰላም ሽልማትን አሸንፈዋል። የኢንስቲቱቱን ብርታትና ለፍትህ ያላቸውን የበዛ መቆርቆር የሚያውቀው ድፍን ዓለም በታህሳስ 1 2011 ዓመተ ምህረት የጦር ወንጀለኞች ተከሰው በሚቆሙበት የሄጉ የፍትህ ምክራት የተናገሩትን አልጠረጠረም ነበር። ጦሩ ከደሙ ነፃ ነው ነበር ያሉት ወይዘሮ ሳንሱኪ ፍጹም ያልተጠበቀና የዓለምን ልብ የሰበረ ምስክርነት። ሰሞነኛው የአምነስቲ ኢንተርናሽናል ዘገባ ከቀድሞቹ ኒዮ ሊበራሊስቶች ይልቅ የለውጥ አደናቃፊዎቹን ጠረን ስለመያዙ በ1001 ማስረጃዎች ማስረገጡ አይከብድም። ባላየ ያለፋቸውን ግድፈቶች እየመዘዙ ተቋሙን ማሳጣት ማስቲካ የማኘክ ያህል ያቀለለውም ይህ ነው። በርግጥ በሰው ልጅ ላይ የሚፈጸሙ የመብት ጥሰቶችን ለማውገዝ ግዜና ቦታ ይወስንም። ሆኖም ተዋናዩ በውል ባልተለየበት ውስብስብ የፖለቲካ መድረክ ላይ ቆሞ ስለ ሰብአዊ መብት አጠባበቅ ማውራት ግን ይከብዳል። ለዚህ አመክንዮ የሚቀርበው መከራከሪያ የመብት ጥሰቱ ላይ የተሳተፉትን የመለየቱ አስቸጋሪነት ብቻ አይደለም። በቁሙ በተሸጠው ኢህአዴግ ግር የተተካው ብልጽግና ኮፌ ቆመች ወጥቶ ያለመረጋጋቱም ነው። ተቋሙ ስህተቶችን ለማወቅና ነቅሶ ለማውጣት ምንም አይነት ዘዴ ቢጠቀም የቀውስ ወቅት ድባብ በራሱ ተአማኒነትን ይነፍገዋል። ፈላስፋው ፍሬደሪክ ኒቼ እውነት የለም የትንታኔዎች ትርጉም እንጂ እንዲል አገሪቱ ውጥንቅጡ በወጣ ሽግግር ላይ የአምነስቲን ሪፖርት ጥያቄ ውስጥ ይከተዋል። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ለሪፖርቱ ለእንግሊዙ ጋርዲያን ጋዜጣ በሰጠው አስተያየት ጉዳዩ ትኩረት የሚሻ ቢሆንም በጦር የተደራጁ ኃይሎች ባሉበት አካባቢ የሰብአዊ መብት ጉዳይ ውስብስብ እንደሚሆን የተናገረበት አውድም በጦርነትና ግጭት ሜዳ ህግ ትንፋሽ ሊያጥራት እንደሚችል ይጠቁማል። ተቋሙ በዘገባው በስም ለይቶ የጠቀሳቸውን ሁለት ክልሎች ነባራዊ ሁኔታ በውል ስለማገናዘቡ ጥርጣሬ አለ። ግድፈቶችን ከአንድ ወገን ብቻ አጉልቶ ለማስጮህ የሄደበት መንገድ ቁጣ መቀጥቀሱ የማይቀር አልነበረም። አንድ ወገን ከሚለው አገላለጽ ጀርባ በአብስትራክት የተሳለ ሰው እንዳለ ፍንጭ ይሰጣል። የሁሉም ጣቶች ወደሚጠቁሙት አቅጣጫ የሚመለከት ዛፍ ቅጠሉ ላይ የተቸከቸከውን ቀለም አልባ ምስል ማየት አይከብደውም። አምነስቲ በስም መግለጽ ያልፈለገው አንድ አክቲቪስት ራሱን ከደሙ ንጹህ ለማስመሰል እጁን እንደ ጲላጦስ ሲታጠብ ይታያል። ከኋላ ሆኖ የገፋ አካል የለም ለማለት የማያስደፍረው ችግሩን በተቀናቃይ መነጽር ለማጉላት የሚሄድበት መንገድ ነው። በመዲናዋ አፍንጫ ላይ የተፈጸሙ አሰቃቂ ግድያዎችን ችላ ብሎ ማለፉም ዘገባውን አየር ላይ ያንጠለጥለዋል። አምነስቲ ኢንተርናሽናል ግነትን በዚያ መጠንና ስታቲስቲክስ እያስደገፈ ሲለቅ ምናልባት ይህ የመጀመሪያው ሊሆን ይችላል። በግብአቱ የስውር ኃይሎች እጅ ያለበት መባሉን የሚያረጋግጡት እንደዋዛ የታለፉ ጥሰቶች ብቻ አይደሉም። ዘገባውን ለፓርቲ ፖለቲካ ፉክክቻ ሊያቀባብሉ የተዘጋጁ ኃይሎችም ምስል ውስጥ መታየት ጀምረዋል። የጀርባው ዘዋሪ ማን ነው ከሚለው ጉንጭ አልፋ ሙግት ይልቅ በእርግጥም በሽግግሩ ዘመን የታለፈ ቀይ መስመር መኖሩንም ሆነ መስመሩን ማን እንደጣሰው በቅጡ መፈተሹ ተገቢ ይሆናል። በኢትዮጵያ መንግስት በኩል የማስተባበያ ምላሽ ለማዘጋጀት የባከነው ሰዓት አሳዛኝ ነው። ከአራት አቅጣጫ ተሰልፎ ያዘነበው የቃላት ጦርነትና የመግለጫ ጋጋታም ዙሩን ከማክረር የዘለለ አይፈይድም። የስርዓቱ የተከላካይነት አባዜ የኢህአዴግ ክፉ ውርስ ካልሆነ በቀር አምነስቲ ላለፉት 30 ዓመታት መንግስትን ሲከስ የኖረ ነው። መንግስትም ለ30 ዓመታት ክሱን በተራ ፕሮፓጋንዳ ማጣጣል አልሰለቸውም ነበር። አምነስቲ ኢንተርናሽናል እንዲያጮሁ በስርዓቱ ላይ ያመጣው ለውጥ ወይም ተጽዕኖ ካለ ለመቀጣት ዝግጁ ነኝ። ይህም ሆኖ ረብጋ ብሎ ለሚያስብ አስተውሮ ለሚሰራ ይህ ገለልተኛ ተቋም ቀልብ እንጂ እጅ ስጡ አለማለቱ አይሰወረውም። የመንግስት ጆሮ እንጂ ሆድ ቃል ጠየቀም። ከተለመደው የኒዮ ሊበራል ፍርጃ ወጥቶ ጉድፎቹን በሰከነ መንገድ ማጥራት ይቻላል። ከመጠንቀቅ ይልቅ መደንገጥ ባህሎንና ሪፖርቱ እንደ ማስቲካ ሲታኘክ ድፍን አንድ ሳምንት ሞላው። በዚህ የውርስ አስተሳሰብ የተቃኙትም ጣታቸውን በኪቦርድ ላይ ለመጫን አፍታ አልወሰደባቸውም። በወል ስም ብቻ ቀይረው ውግዝ ከማሪዎስ ለማለት ከህወሓትም በቁመት ረዝመው ታይተዋል።
አስተዛዛቢ ነው። ረብ ለሌለው ሰበብ ከመውገዝ ደግሞ ዝምታ ብዙ እጥፍ የተሻለ ይሆናል። በሽግግር ወቅት ላይ መገኘታችን ካስማማን እያንዳንዱ ነገር በመስመሮች መካከል እየነቀሱ ማለቃቀሱ ተገቢ አልነበረም። ሁሉንም ከመደምሰስ ይልቅ ጥቂቱን እንኳን የመቀበል ድፍረት ቢታይ ደግሞ አዲሱን መንገድ ካለፈው ለመለየት ፍጡን ረድኤት በሆነ ነበር። ባለፉት ሁለት የችግር ዓመታት ጥቂት የማይባሉ ለውጦች መታየታቸው አይከድም። ቢያንስ በሴቷ ላይ እንጨት መስደድም ሆነ በወንዱ ላይ የውሃ ቆዳ ማንጠልጠልን ጨምሮ ዘግናኝ ስቃየት አልተሰማም። ዶክተር አብይ አህመድ በሳቸው ዘመን አሳዳጅና ተሳዳጅ እንደማይኖር ቃል ገብተዋል። ዜጎች በማንነታቸው ብቻ ታፍነው የማይታገሩባት፣ የማይሰቃዩባትና የማይገደሉባት አገር የማዋለዱን አጀንዳ ከምኞት ከፍ ሊል ይገባል። በእርግጥ የኢትዮጵያን ጉራማይሌ ህዝብ መምራት እንደመናገር አይቀልም። እሳትና ጭድን አስማምቶ ንብርና ፍየልን አላምዶ በዘለቄታ ለማቆየት ጊዜና ትዕግስት የማይጠይቅ የቤት ስራ መሆኑን አልዘነጋሁም። አምነስቲ የዘረዘራቸውን ጉድለቶች አገሪቱ ካለችበት የሽግግር ዘመን ጋር ተቆራኝተው የተከሰቱ ችግሮች አድርገው መቀበል በዓለም አቀፍ ችሎት አያስቆምም። እውነቱን ከውሸት ለይቶ ጠቃሚ ጥቆማዎችን ማንጠሩ ችግሩ በዘላቂነት እንዳይቀጥል ያግዛል። ህዝብ ላይ እንዳሻቸው ለሚጋልቡትም ልጓም ለማበጀት እንደሚረዳ አምኖ መቀበሉ ከብልሆች ተርታ ያስመድባል። የአምነስቲ ዘገባ እውነቱን ያልዋጀ ተብሎ ሙሉ በሙሉ የሚጣጣል አይደለም። በጠራ መነጽር ከተመለከተው ጠቃሚ ጥቆማዎችን ያገኝበታል። በሰነዱ ከታጨቁት ምክረ ሐሳቦች አስፈላጊ ለሆኑ መሻሻሎች በር የሚከፍቱ ይበዙበታል። ዘገባው አጉልቶ ያስቀመጣቸውን ድክመቶች በመጥፎ ጎናቸው ብቻ ከማየት የማሻሻያ እርምጃ ለመውሰድ እንደ ግብዓት መጠቀሙ ይበጃል። አብይ እንደ ሳንሱኪ ከላይ እንደገለጽኩት የቀድሞዋ በርማ የአሁኗ ማይነማር መሪ ሳንሱኪ ለሄጉ ችሎት ጦሩ ከደሙ ነፃ ነው ሲሉ በሰጡት የምስክርነት ቃል ከገዳዮች ጎን ቆመዋል። ፍጹም ያልተጠበቀና የዓለምን ልብ የሰበረ ነው። አንግ ሳንሱኪ ሱኪ ከወጡበት የክብር ማማ ያወረዳቸውን ምስጢር ለማወቅ ያልተፈተሸ ሰነድ አልነበረም። አገሪቱን ከወታደራዊ አምባገነን መንግስት አላቀው ወደ ዲሞክራሲ ለማሸጋገር ቃል ለምድር ቃል ለሰማይ ሲሉ መሀል ላይ የፈጸሙ መሪ ነበሩ። እኒህ ጠንካራ እንስት በትረ ስልጣኑን ከተቆጣጠሩ በኋላ ቃልና ተግባራቸው አራምባና ቆቦ ሆኗል። ከእልቂትና መፈናቀል እንጥፍጣፊ ርኅራኄ እንደሌላቸው አስረግጠዋል። በውስጣቸው ያደፈጠውን ሰይጣን ለዓለም ገልጡ እንደ መስተዋት ያሳየ የሮሂንጃ ሙስሊሞች ጭፍጨፋ ነበር። በተባበሩት መንግስታት ባደረጉት ምርመራ ሳንሱኪ በግድያውና በማፈናቀሩ ስራ ላይ በቀጥታ አለመሳተፋቸውን አረጋግጧል። ስልጣናቸውን በመጠቀም ሰቆቃውን ማስቆም ይችሉ እንደነበር ግን አስረግጦ ገልጿል። በሄግ ፍርድ ቤት ቀርበው ክሱን ይቃወማሉ ብሎ ያሰበ ግን አልነበረም። ለቀድሞዋ የነጻነት ታጋይ ፍጹማዊ ለውጥ ከወንበሩ አዚም በቀር ለጊዜው ሌላ ምክንያት አልተገኘም። ከሶስት ዓመት በፊት በተደረገው ጭካኔ የተሞላበት ወታደራዊ ጥቃት በሺዎች የሚቆጠሩ ሮሂንጃ ሙስሊሞች ሲገደሉ ከሰባት መቶ ሺህ በላይ የሚሆኑ ደግሞ ተሰደዋል። ይህ አሳዛኝ ክስተት ሳንሱኪንም ብዙ አስከፍሏቸዋል። አምነስቲ ኢንተርናሽናል አበርክቶላቸው የነበረውን ከፍተኛ የሚባለውን የህሊና አምባሳደር ሽልማት ነጥቋቸዋል። የካናዳ ፓርላማ አባላት ሰጥቷቸው የነበረውን የክብር ዜግነት እንዲነሳ በሙሉ ድምፅ ወስኗል። የኖቤል የሰላም ሽልማታቸውም እንዲነጠቅ ብርቱ ዓለም አቀፍ ግፊት ቢደረግም የኖቤል ኮሚቴ ፈቃደኛ ባለመሆኑ አልተሳካም። የሳንሱኪን ተራራማ መንገድ ስናስታውስ የዶክተር አብይ ጉዞ ሆኖ ወደ ጭንቅላታችን መምጣቱ አይቀርም። ሁለቱም መሪዎች የሚያመሳስሏቸው በርካታ ነገሮች አሉ። ሁለቱም ህዝባቸውን ከአምባገነን ወደ ዲሞክራሲ ለማሻገር የተነሱ ናቸው። ሁለቱም የሰላም ኖቤል ተሸላሚዎች ናቸው። ሁለቱም በምዕራብ ዓለም ተወዳጅ ከሚባሉ መሪዎች ስፍራ ተመድበዋል። በሽግግር ዘመናቸው ያስተናገዱት ግድያና መፈናቀልም ያመሳስላቸዋል። ዛሬ ዓለም በሳንሱኪ ላይ ፊቱን አዙሯል። በዚያ ክፉ ወቅት ወዳጃቸው የነበሩ ሁሉ የመሪዋን ጭራቃዊ ምስል ማጉላት ከጀመሩ ሰነባብተዋል። ደምቆ የተጻፈ ታሪካቸውም ስርዝ ድልዝ በዝቶበት አስቀያሚ መልክ ይዟል። አይናቸውን ያሳወረው የስልጣን ፍቅር በዚህ ብቻ አያበቃም። በቀለሃ ያወራረዱት ሂሳብ ከውስጥና ከውጭ እንደ ቆዳ ወጥሩ አላፈናፍን ብሏቸዋል። በእርግጥም ጨብጠውት የነበረውን የዲሞክራሲ ጭራ ጥለው የአምባገነን የብረት መዳፍ ማንጠልጠላቸው እንደ ጥላ እስከ መቃብር መከተሉ አይቀሬ ነው። ጠቅላይ ሚኒስትር አብይ አህመድ የሳንሱኪን ፈለግ ይከተላሉ የሚል ድምዳሜ ሊኖር አይችልም። መጠርጠሩ ግን ጉዳት የለውም። የአምነስቲን ሪፖርት ተንተርሰው ስንዴውን ከእንክርዳድ እየለዩ የማሻሻያ እርምጃ ከመውሰድ በደፈናው ማውገዝ ነጥብ ከማስጣል ባለፈ የሚጠቅመው ነገር የለም።
የበርማ ጦር ሰራዊት በሮሂንጃ የሙስሊም ማህበረሰብን ሲገድልና ሲያፈናቅል የኖቤል ተሸላሚው አሳንሱኪ ባንዲት ተዛስ ማስቆም የመቻላቸው ዑነታ መሬት የረገጠ ነው። ጽድቁ ቀርቶብኝ እንዲሉ ዓለማዊው ገዘውን ድርጊት ወቅና እንኳን መንፈጋቸው የስልጣን ማግነቲስን በገሃድ አሳይቷል። የዶክተር አብይ መንግስትን ህጋዊ እርምጃ በመውሰድ መሳሪያ የታጠቁ ቡድኖችን አደብ አለማስገዛቱ ወደ ሳንሱኪ ታሪክ እየተንደረደረ ይሆን የሚል ጥያቄ ያጭራል። እዚህ ላይ ሊያጣላንም ሆነ ሊያስማማን የሚችለው እውነታ እንጂ ትርክት አይደለም። ተሸፋፍኖ የሚያልፍ ሀቅ ምንም አይነት ሐውልት ቢቆምላት ውሎ ሲያድር እንደ ጌሾ የመድረቁን አይቀሬነት ለመረዳት ከሳንሱኪ የበለጠ ማሳያ አይኖርም። የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴር በኩል ለአምነስቲ ኢንተርናሽናል ምላሽ ሰጥቷል። ሪፖርቱ ከአንዱ ግን ብቻ የመጣ መረጃ ድምዳሜ ላይ በመድረሱ የተንሸዋረረ መልክ መያዙን መጥቀስ አንድ ነገር ነው። ለዚህ ደግሞ ከተቀናቃኝ ፓርቲዎች ጭምር የተሰማው ድምፅ አጋዥ ነው። ዘገባውን የኦሮሚያና የአማራ ክልል መንግስት ማውግዘውታል። የኦሮሚያ ክልል የመንግስትን ምላሽ ሳያካትት የራሳቸውን ፍላጎት ለማሳካት ብቻ የሚንቀሳቀሱ ግለሰቦችን አስተያየት በመቀበል የተዘጋጀ ሪፖርት እንደሆነ ጠቅሶ ኮንኖታል። ዘገባው በተለይም በጉጂ ዞን ጸጥታ ማስከበርን ግብ ያደረገ የመንግስት ግብረ ኃይል 39 ሰዎች መግደሉን በምርመራ እንደደረሰበት ገልጿል። የክልሉ ማስተባበያ የመንግስት አስተያየት አለመካተቱን የተመረኮዘ ቢሆንም አምነስቲ መረጃዎችን በሚያጠናቅርበት ጊዜ የክልሉን የጸጥታ ጽህፈት ቤትና የኦሮሚያ ፖሊስ ኮሚሽንን ስለመጠየቁ መጥቀሱን ልብ ይሏል። አምነስቲ ለግብአቱ ከጠየቃቸው አካላት ውስጥ ምላሽ ያገኘው ከአማራ ክልል ጸጥታ ቢሮ ብቻ መሆኑን ገልጾ አመስግኗል። ሙገሳና ምስጋናው ግን ከክልሉ ውግዘት አልታደገውም። አምነስቲ ኢንተርናሽናል በክልሉ ላይ ጥናት አድርጌ ያወጣሁት ያለው ሪፖርት ወገንተኛና ሀቆችን ያላካተተ በመሆኑ የአማራ ክልል መንግስት አይቀበለውም ብሏል። በቅማንትና አማራ ማህበረሰብ አባላት መካከል ተፈጥሮ የነበረ ግጭትን አስታውሷል። በተለይ በቋራ መተማና ጨልጋ ወረዳዎች ፖሊስና ሚሊሻ 58 ሰዎች ገድለው በጅምላ መቅበራቸውን ዘግቧል። የክልሉ መግለጫ ደግሞ ይህ ተዛብቶ የቀረበ ነው ሲል ይወቅሳል። በእርግጥ ከውግዘቱ በተጨማሪ ችግሩን በሰላማዊ መንገድ መፍታቱንም ገልጿል። በቅማንት ግጭት ጉዳት የደረሰባቸው ንጹሃን ዜጎችና የጸጥታ አባላት ያለመካተታቸው ሪፖርቱን ጎዶሎ አድርጎታል። መንግስት ጉዳዩን አጣርቶ ሚዛናዊ ምላሽ ለመስጠት በአምነስቲ በቂ ጊዜ አልሰጠውም ሲሉ ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ የሚያቀርቡት መከራከሪያ ውሃ አያነሳም። ብልጽግናን ፓርቲውን አይደለም የማይሻ የሀገርና የህዝብ ጠላት ብቻ ነው። ይህ እውን ሊሆን የሚችለው በአንድ ፓርቲ ወይም በአንድ አስተሳሰብ ብቻ ነው ማለት ግን የቁልቁለቱን መንገድ ከወዲሁ እንደመጀመር ያስቆጥራል። ሁሉም የድርሻውን የሚወረውረው ጠጠር ነው አገር የሚቀይረው። የሀገር ሰላምና ደህንነትም በጦር ሰራዊት ብቻ አይጸናም። ገለልተኛ የሆኑ ተቋማት እና የነፃ ሚዲያ አበርክቶንም ይጠይቃል። መብት እየተጣሰ ለብልጽግና ማሰብ ግብዝነት ይሆናል። ከቆሳዊ ብልጽግና በተሻለ ለመንፈሳዊ ብልጽግና ትልቅ ዋጋ የሚሰጥ መሪ ይህ አይሳተውም። ማርቲን ሉተር ኪንግ ስለመበልጸግ ሲናገር ፍትህ እንደ ውሃ፣ ጽድቅም እንደ ኃያል ጅረት እስክትወርድ ድረስ የሚሉ ውብ ኃይለ ቃላትን ተጠቅሟል። ሰብአዊ መብት ሳይከበር ስለ እውነተኛ እድገት ማሰብ መጭበርበር ነው። አሁንም ያልዳነ ቁስል እንዳለ መካዱ አይጠቅምም። በዚች ሀገር ያለው ብሶት በህዝብ ቁጥር ልክ ነው። ይህንን ቁስር መፈወስ የሚቻለው ፊትን ከችግሮች በማዞር ወይም የተጠላውን ስርዓት መንገድ በመከተል አይደለም። ብልጥ ሳይሆን ጥበበኛ መሪ መሆን ይጠይቃል። ኮሽ ያለ ነገር የለም፣ የጥይት ጩኸት አልተሰማም የሚል ውሸት ግን ራስን ማታለል ይሆናል። ጠቅላይ ሚኒስትር አብይ ለብልጽግናችን ለማይፈይዱ ወሬዎች እንኳን ጊዜያችንን ጆሮአችንን አንሰጥም ያሉት ለአምነስቲ ዘገባ ከሆነ ተስፋ አስቆራጭ ነው። የብልጽግና ጎዳና አንድ ተብሎ የሚጀመረው የዜጎች የመኖር መብት ሲረጋገጥ መሆኑን የሰበከ አንደበት በምድሪቱ እየተፈጸመ ላለ በደል ጆሮ የለኝም ሊል አይገባም። ህወሓት የዜጎችን መብት ረግጦ ለኒዮሊበራል ፕሮፓጋንዳ ጆሮ የለኝም ልማት ላይ ነኝ ማለቱ የቅርብ ጊዜ ትውስታ ነው። ትላንት ላይ ቆሞ ተመሳሳይ ቋንቋ መናገር ለውጥ አይሆንም። ከዚያ የተሻለን መሆናችንን የምናሳየው ጎታች አስተሳሰቦችን ቀብረን ለህዝብ ጥያቄ ጆሮና ዓይን ስንሰጥ ብቻ ነው። በይቅርታ የተጀመረው የብልጽግና ጉዞ በቀኖና በታጀበ ይቅርታ መቀጠል አለበት። ይህንን ለማድረግ ወደ ሰፊነትና ብርቱ ትከሻ ብቻ በቂ ነው። ለመጋባት ወደ አደገኛው አዙሪት ይገፋል። የአምነስቲ ዘገባ ምንም እንኳን ጉድለት ቢኖረውም ከመንግስት ጠብቀን የነበረው ጉዳዩ መርምረን የእርምት እርምጃ እንወስዳለን የሚል ነበር።
አሊያም በጋልተኛ አጣሪ ቡድን እንመለከተዋለን የሚሉ ምላሽ ለአዲሱ ጎዳና በልክ የተሰፋ ይሆን ነበር። የሰማነው የውግዘት ናዳ ግን ሁለት ዓመት በኋላ ይጎትታል። በተመሳሳይ ቋንቋ እየተለቀቁ ያሉ የቃላት ጦርነቶችም የኢህአዴግ የበኩር ልጅ መሆንን ከማስመስከር ውጪ ምንም አይፈይድም። የአምነስቲው ውግዘት ትክክል የሚሆነው ህወሀት ላይ ብቻ ነው፣ ማለትም ጫፍ የወጣ ግብዝነት ነው። የዘገባው ዓላማ የኖቤል ሰላም ተሸላሚን ስም ማጠልሸት ነው የሚለው አመክንዮ በማስረጃ ቢረጋገጥ እንኳን ነገሩን ከማውገዝ ይልቅ በአሳማኝ ማስረጃ እርቃን ከማስቀረት የተሻለ የማሸነፊያ መንገድ የለም። በፖለቲካው ዓለም ነጭ እውነት ኖሮ አያውቅም። ሁሉም ነገር አንጻራዊ ነው። ፍጹምነት እንደሌለ ከተማመንን ደግሞ ይብዛም ይነስ ጥፋትን የመቀበል ድፍረት የትልቅነት መገለጫ ይሆናል። በዚህ ፈታኝ የለውጥና ሽግግር ዘመን አገሪቱ 1 ሚሊዮን ያልተፈቱ ቋጠሮዎችን ተሸክማለች። ለችግሮቹ እውቅና ካልተሰጠ አንዱም መፍትሄ ሊያገኝ አይችልም። በ72 ገጽ የተቀረጸውን የአምነስቲን ዘገባ ለማሰናዳት ምርመራው 1 ዓመት መፍጀቱ ተነግሯል። በተፎካካሪ ፓርቲዎች ሳይቀርብ በታሪክ ለመጀመሪያ ጊዜ ዘገባው ከወገንተኝነት አለመጽዳቱ መገለጹ ተአማኒነቱን ጥያቄ ላይ ጥሎታል። የአማራ ብሔራዊ ንቅናቄ አብን ባወጣው መግለጫ ሪፖርቱ የጥሰቶችን ትክክለኛ ማህበራዊ፣ ህጋዊና ፖለቲካዊ እንድምታዎች ባለመግለጽ ሆነ ብሎ ለመደበቅ የተሰራ መሆኑን አስታውሶ ገለልተኛ ተቋማት የሚተገብሩትን የመረጃ አሰባሰብ መርሆዎች ያልተከተለና ገለልተኝነት በሌላቸው ወኪሎች የተጠናቀረ ነው ሲል አውግዟል። የአምነስቲ መግለጫ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የጣለውን በትር እንዲያነሳም መልካም አጋጣሚ ፈጥሯል። የኢዜማ መግለጫ ያተኮረው በአምነስቲ ግድፈቶች ላይ አይደለም፣ ይልቁንም በዘገባው የተዘረዘሩ የመብት ጥሰቶች በተጨባጭ ማስረጃ መደገፋቸውን አስምሮበታል። የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩን እንዲመረምር ለዚህ አስፈላጊ ድጋፍ እንዲደረግና ተገቢ የእርምት እርምጃ እንዲወሰድ ኢዜማ ጠይቋል። የአንድ አካል ጥንካሬ የሚጀምረው ድክመቶችን ማመንና መቀበል ሲቻል ነው። አወዛጋቢው ሪፖርቱ ወይስ ሟቾቹ? በክንፉ አሰፋ።